የዳው ልጅና ውሻው ከጥቂት ቀን በፊት እንዳገር በሚገኘው ቦምቤ አየር ማረፊያ ደርሼ ታክሲ አስኩና መዳረሻ የወደነው ደቡባዊ ክፍል ተጓዝኩ። በመኪናዎች በተጨናነቀው የመኪና መንገድና ወደ ሁሉም ማቅጣጫ በመፍጠን በሚንቀሳቀሱት ሰዎች ሁኔታ ራሴን ያዝናናው ትንሽ እንደተጓዝን ካንድ መስቀለኛ መንገድ ላይ መብራት ይዞን ቆመን አረንጓዴ በርቱ የምንለቀቅበት ተራችን እስኪደርስ አካባቢውን ባይኖቼ ስቃይ አንድ 12 ዓመት የሚሆነው ምስኪንና ዳ ልጅ ላይ አይኖቼ ያረፉ። ከኪሱ ውስጥ ቁራሽ ዳቦ አወጣና ትንሽ ገመጥ አደረገለት። ልክ ለሁለተኛ ጊዜ ከዳቦ ላይ ሊያጣጥም ሲል አንድ ባለቤት የሌለው ውሻ ጭራውን እየቆላ ልጁን ዳቦን እንዲጥልለት አተኩሮ ተመለከተው። ልጁም ምንም ሳያቅማማ ቁጭ አለና ለውሻው መንገድ ላይ ዳቦን አስቀመጠለት። ውሻው ዳቦን አሸተተውና ችላ ብሎት መንገዱን ቀጠለ። ልጁ ውሻው ዳቦን እንደተወው ተመልክቶ ርቆ እስኪሄድ ጠበቀውና አንስቶ እያጣጣመ በላው። ልቤ እጅግ በጣም አዘነ። እናም ወደ ልጁ ልሄድ ፈለግኩ። ነገር ግን የመኪናውን በር ልከፍት ስል የትራፊክ መብራቱ አረንጓዴ ያሳየና መኪናው በፍጥነት ሄደ። ስለ ልጁ በፍጹም ማሰቤን አላቆምኩም። በኋላ ላይ ራቴን ስበላ ልጁ ጋር ልሄድ ልቀርበው እንደነበረና ነገር ግን እንዳልቻልኩ መኪናውን በግድም ቢሆን አስቁሜ ወደ ልጁ መሄድ ይችል እንደነበር እያሰብኩ ተብሰለሰልኩ። ማድረግ የቻልኩት ማሰብ። ይህ የተራበ ልጅ ያለው ቁራሽ ዳቦ ሲሆን፣ ነገር ግን ያለማመንታት ለውሻው ማካፈሉ አስገረመኝ። የህይወቴን ትልቁን ትምህርት ተማርኩ። ልጁ ቃላት ሳያወጣ በፍቅርና በደስታ ማካፈልን አስተማረኝ። ከዚህ የማላቀው ትንሹ መምህሬ ይህን በማግኘቴ እድለኛ ነኝ። ይህንንም ትምህርት ለሰው ሁሉ ይደርስ ዘንድ በፍቅር ማካፈል ግዴታዬ ነው። ተመልከት፣ ለመርዳት፣ ለማገዝ፣ ለማካፈል ሀብታም መሆን አይጠበቅብንም። ያለንን በፍቅርና በደስታ ለማካፈል ሰው መሆን ብቻ በቂ ነው። ይህችን ዓለም ያማረችና መልካም ለማድረግ የምትተጉ ሰዎች ሁሉ እናመሰግናለን። ይህን ጽሑፍ ያዘጋጀው ዶክተር ዴሪክ አንግልዝ ነው። ሰላም ሁላችንም ዘንድ ትድረስ። መግቢያ የዩቲዩብ ቻናልን ሰብስክራይብ፣ ላይክ እና ሼር ማድረጎን አይዘንጉ።